ሰላም ጤና ይስጥልኝ ውድ የዩቱብ ተከታታዮች እንደምን አላችሁ? እንግዲህ በዩቱባችን ብዙ የተለያዩ አርዕስተ ጉዳዮችን በማንሳት እስካሁን ቆይተናል። ያላየነው የጉዳይ የለም። ስለ ኢትዮጵያ ታሪክ ዘክረናል። ስለ ኑሮ ውድነቷና ስለ ሕዝቦቿ ጉስቁልና አውርተናል። ስለ ዓለም ዜናዎችም ለመቃኘት ሞክረናል። ከዚህም ከዛም በማስጎንጨት እንሆ አመታትን ደፍነናል። ዩቱባችን ዛሬም ሰብስክራይብ ማድረግን እንዳትዘነጉ በማሳሰብ ዛሬም አንዳንድ ጉዳዮችን ለማውራት እንወዳለን። በኢትዮጵያ በአሁኑ ሰዓት ብዙ አሳሳቢ ጉዳዮች ቢኖሩም የኑሮ ውድነትና የሰላማችን መናጋት የሰላማችን ውጥንቅጡ መውጣትን ያክል ግን የኢትዮጵያን ሕዝብ ያስጨነቀው ጉዳይ አንዳች የለም። እስካሁን ድረስ ረሃብ፣ ችጋር፣ የኑሮ ውድነት፣ የሰላም እጦትና የደህንነት ፍርሃት፣ በአጠቃላይ እነዚህ ነገሮች ተዳምረው የኢትዮጵያን ሕዝብ እንቅልፍ ነስተውታል። ኢትዮጵያ የተለያዩ የታሪክ ጸሐፍት እንደሚጽፉላት፣ የተለያዩ ባለቅኔዎች እንደሚተርኩላት፣ ዘፋኞች እንደሚዘፍኑላት እውነትም በተፈጥሮ ሀብቷ በአየር ንብረቷ ምድራዊ ገነት ነበረች። ከዚህም በላይ ንቁ ህዝቦች ያሏት፣ ታታሪና አምራች ገበሬ ያላት፣ አይደፈሬ ባይ ራሳቸውን ከውጭ ወራሪ የጠበቁ ጀግኖች የበቀሉባት ታላቅ አገር መሆኗን ማንም አልፎ የሚመሰክረው ሀቅ ነው። በዓለም ላይ የራሳቸው ፊደል ያላቸው ሀገራት ትንሽ ናቸው። ከነዚህም አንዷ እናት ሀገር ኢትዮጵያ ነች። የራሷን ፊደል የቀመረች፣ የራሷን የቀን አቆጣጠር የቀመረች፣ አኩሪ ባህል ያላት፣ የሰው ልጅ መገኛ እያሉ እነ ሆሜር፣ ሮዳስ እና ሌሎች ዓለም አቀፍ የታሪክ ጸሐፍት ብዕራቸውን ያፈሰሱባት ታላቅ ምስራቃዊ አፍሪካ ሀገር ነች ኢትዮጵያ። ታዲያ ይቺ መጽሐፍ ቅዱስ በበጎ በአብዝቶ የገለጸላት እውን ኢትዮጵያዊ ኢትዮጵያዊነቱን ነብር ዥንጉርጉርነቱን ይቀይራልን ሲል መጽሐፍ ቅዱስ በታላቁና በበጎ የጻፋት እናንተ እስራኤላውያን፣ እናንተስ እንደ ኢትዮጵያውያን ልጆች አይደላችሁምን ብሎ ኢየሱስ ክርስቶስ ኢትዮጵያን በበጎ ከእስራኤል አመሳክሮ የገለጸላት ታላቅ አገር ኢትዮጵያ። ምን ነካትና በዚህ ትውልድ እርስ በርስ በመቧጨር በመገዳደል ነፍጥ በመማዘዝ ወንድም ወንድሙን እየገደለም ይህም አልበቃ ብሎ የሰላም አየር አጠን ኢትዮጵያውያን በጭንቀት ላይ ናቸው። ይህ ደግሞ የኑሮ ውድነትን አስከተለ። ቅጥ ያጣው ለከት ያጣው ርኅራሄ የጎደለው የኑሮ ውድነት ብዙ ድሃዎችን ለረሃብ፣ ለርዛት፣ ለመከራ ዳርጓል። ለዚህም ሀይ ባይ ጠፍቷል። የኢትዮጵያ ምስል ደበዘዘ። እርግጥ ነው ቅድም ለመግለጽ እንደሞከርኩት ኢትዮጵያ ከአመት አመት የሚፈስ የባሮ የተከዜ የአዋሽ የገናሌ ወንዞች ባለቤት ብትሆንም እርግጥ ነው ኢትዮጵያ ነፋሻማ አየርና መልክዓ ምድሯ አሳቢ በተፈጥሮ ሀሴት በባህሏ የቱሪዝም መስህብ ብትሆንም ለዘመናት ግን ችጋር ብርቁ አይደለም፣ ግፍን ማስተናገድም እንዲሁም በፖለቲካ ለመስማማት ለዘመናት በጎሳ ሲቆራቆሱ ሲገዳደሉና ለአሁኑ መጥፎ አሻራ የጣሉ አጉል ጥቁር ታሪክም ያለን ህዝቦች ነን። ያ የቀጠለው የታሪክ አዙሪት ሲጨመር የውጭና የውስጥ በውበቷ የሚቀኑ በጉምራቷና አፍሪካን አንድ አድርጋ ታሳምጻልንብናለች የሚሉ የነጮች ሴራ ተደምሮ ያረቡ የተለያዩ የፖለቲካ የጂኦፖለቲክስ የሃይማኖት ፍላጎቶችና የተለያዩ ኢንተረስቶች ያዘሉ የውጭና የውስጥ ጠላቶቿ ተጨምረው የህዝቦቿ ድንቁርናና ሎጂካል አለመሆን አገሪቱን ከድጥ ወደ ማጡ አድርጓት ይገኛል። መፍትሄው ምንድን ነው?
ኢትዮጵያውያን መፍትሄን ከሰማይ ነው የሚጠብቁት። እግዚአብሔር ሰላምን ያመጣልናል፣ እግዚአብሔር ፍቅር ይሰጠናል እያሉ በመጸለይ ላይ ናቸው። አዎ መጸለዩ መልካም ነው፣ ግን ሳል ይዞ ስርቆት፣ ቂም ይዞ ጸሎት እንዲሉ ቂማችን አዝለን ቂምን እያመነጀክን ብንጸልይ ፈጣሪም ሊረዳን አይችልምና እርስ በርስ በመታረቅ በፍቅር በአንድነት እግዚአብሔርን ብንለምነው ይሻላል። ፍቅር ይውረድ፣ ሰላም ይስጠን። ሰላም ለምስራቅ አፍሪካዋ ኮከብ ሀገራችን ኢትዮጵያ፣ ሰላም ለሰው ልጆች ሁሉ። ዩቱቤን ሰብስክራይብ አድርጉ።